በኮልፌ ቀራኒዮ ክፍለ ከተማ ወረዳ 10 ልዩ ቦታው ልኳንዳ አካባቢ ሁለት ባልና ሚስት የሚኖሩበትን የመንግስት ኪራይ ቤቶች ንብረት የሆነውን መኖሪያ ቤት የራሳቸው ካርታ እንዳላቸው አድርገው ሐሰተኛ ሰነዶችን በማዘጋጀትና የግል ተበዳዮች ከ80 ሺህ ብር ጀምሮ ቅድሚያ ከከፈሏቸው እስከ 2 ዓመት ድረስ በነፃ እንደሚኖሩና የከፈሉት ገንዘብም ተመላሽ እንደሚሆንላቸው ካሳመኗቸው በኋላ በርካታ ሰዎችን ገንዘብ እየተቀበሉ የማታለል ወንጀል ፈጽመዋል በሚል ተጠርጥረው ምርመራ እየተጣራባቸው ይገኛል። በደላላ ቤት ፈለግኩኝ። ቤት ስፈልግ እሷ ሰርታ ብርሽን የምትመልስ ልጅ አለች፣ አንድ ቤት ትሰጥሻለች፣ አንድ ክፍል እዛ ትኖሪያለሽ አለኝ። ለ2 ዓመት ነው የተዋዋልነው። 200 ሺህ ብር ነው ብሩን ትራንስፈርት ካረኩላ በኋላ ግን በጣም አሰቃየችኝ። ስቃ አይደለም ፈተና ነው የከተተችኝ። 2 ልጆች አሉኝ። እኔ ስራ የለኝም፣ በሽተኛ ነኝ፣ ያመኛል። በመጨረሻ ከአቅሜ በላይ ሲሆን ስልኬን አስይዤ የቤት ክራይ ከፈልኩ። ልጆቼን ይዤ መሄድ እንዳለ ወርቅ ማለት ነው። ተመሳሳይ 2 ክፍል የሆነ ቤት ነው ያሳየችኝ። ግን በሰዓቱ የመኪና ስም ማዛወሪያ ችግር አለብኝ፣ ብር ተቸግሬ ያለው ና ብታበድረኝ ና 2 ዓመት እዚህ ብትቀመጥ በሚል 200 ሺህ ያለችኝን ነው ጠርጌ ሰጠኋል። በሰዓቱ ካርታ እንዳላት ነበር የነገረችኝ እና እኔ ደግሞ በአንድ ጊዜ አይደለም የሰጠኋት፣ ትንሽ ጊዜ ስጪ አንድ 15 ቀን ብያት ከሰውም ከምንም ተበዳድሬ ነው መልሼ የሰጠኋት። እና ያን 50 ሺህ ብር ስሞላላት ካርታ ኮፒም ጭምር እንደምትሰጠኝ ነበረ እንትን ያደረገችው። እና አንዱ በቅንነት የተሸወድ ነው እሱ ነው። ለ2 ዓመት 200 ሺህ ብር ሰጥቻት ከዛ በኋላ ደግሞ እሺ ብያት ቤቱን አሳየችኝ። ቤቱን ደግሞ ካየሁት በኋላ እሺ ያልኳት እድሳት አለው ቀለም መቀባት ስላለበት እስከዚህ ቀን ድረስ ትቆያለህ አለችኝ። እሺ ያልኳት ከዛ በጊዜው ደረሰና ደግሞ ስደውልላት ስልክ አታነሳልኝም፣ ሰዎቹ ደግሞ አልወጡም አለችኝ። አረ እንደዚህ ቤት ሰዎቹ አስወጥተውኛል፣ አንዴ ነግሬያቸዋለሁኝ፣ ተከራዮች እንደዚህ ቤት ልወጣ ነው ብዬ ነግሬያቸዋለሁኝ፣ ስለዚህ ምንድን ነው የሚሻለኝ ስላት ጊዜ እንደምንም ብለህ አስታግሳቸው። እሺ ያልኩኝ እንደምንም ብዬ ሰዎቹን አስታግሼ የጠበቅኩኝ ስጠብቅ የምታስወጣልኝ ነገር የለም፣ ስጠብቅ ደግሞ እንትን የምትለኝ ነገር የለም። ቤቷ ሴት ደግሞ ላገኛት አልችልም። በሰዓቱ የሆነ ሰው ነበረበት ቤቱ ከፍታ አሳየችኝ። ግን 250 ሺህ ነው አለችኝ። እኔ አቅም የለኝም አልችልም፣ አቅም የሚችለው ይሄን አክል ነው። ኧረ እባክሽ ታገኛለሽ ምናምን ምናምን ብላኝ 100 ሺህ ጨምሪበት በቃ ላንቺ እንደውም ምንም የለኝም ስላልሽ ምናምን ብላኝ ከዛ እሺ እንዴት ላድርግ ብዬ እንትን ስላድ በቃ እሺ ያልኳት በ200 ሺህ እሺ ያልኳት ከዛ ያን 100 ሺህ የዛን ቀን ተዋዋልን። ገና ሌላ ደግሞ ገና ፍለጋ ሄድኩኝ 100 ሺህ ማለት ከዛ 80 ሺህ በሌላ 20 ሺህ በሌላ በ3 ሰው በ4 ሰው ተበዳደርኩኝ። ያንን ብር ማለት ነው ተበዳድሬ ያን የተቀማጭም ስለሆነ በሰዓቱ አምጥቼ እሰጣለሁኝ ብዬ በ2ኛው ቀን ጨረስኩላት። ከዛ ስጠብቃት የለም ነገ ትለኛለች ከነጎዳ ትለኛለች። አንድ ብር አልሰጥም ነበረ በምን እንደነኩኝ አላቅም። እኔ አሁንም ብሆን እኔ ፈዝያለሁ። ብሬ እንደው የሰጣቸው እንደው እነሱ አንደኛ ሆኑ። እኔ ምንም በቃ ልጄ የሆነ ነገር ነው። እኔ አላቅም፣ እኔ ምንም አላቅም። ለ2 ዓመት 80 ሺህ ብር ከፈልኳት፣ ተቀበለች፣ ውል ተዋዋል፣ ምስክር አለች፣ ባለቤቴን አመጣ፣ አስመሰከርኩ። ልጄም አለ ተመሰከር፣ አንድም ደግሞ የዛኔ ያገናኘኝ ደላላውም አለ አገናኘኝ። እቃሽ ጭነሽ ቅዳሜ ነው ያለችኝ። መስከረም 24 በ2014 ነው የተዋዋልኩት። እቃሽን ይዘሽ ነው ያለች። መስከረም 24 በመስከረም 25 ማለት ነው። መኪና ተነጋግሬ ቀብድ ሰጥቼ ሄጄ ስጠይቃት አይ ተከራዮች አለቀቁም፣ ጥቅምት 5 በቃ ጨርሼ ያስለቅቅልሻለሁ ነው ያለች። የዛኔ መቼም የኢትዮጵያ ሕዝብ ውሎ ይግባ በረንዳ ላይ እንደዚህ አንድ የሆነች በጣም ምስኪን ሴትዮዋ ናት፣ አሮጊት ናት። አስጠግተውኝ ቤት እስከማገኝ እቃዬን እሳቸው ጋር ሰብስቤ ተቀምጬ ከዛ በኋላ አላህ ያለውን ሆነ ቤት አገኘው። ስናናግር እንደዚህ እንደዚህ ብር ምትፈልጋለች እና ብር ትሰጫታለች፣ ለ2 ዓመት በነጻ ትኖሪያለች፣ ከ2 ዓመት በኋላ ደግሞ ብሩን ትመልስልሻለች፣ አንቺን ቤቷን ትመልሻለች ነው ያለኝ። እንደዛ ከሆነ ምን አይል ብር ስለው እንደዚህ 300 ሺህ ያለኝ። እኔ የለኝም 100 ሺህ ነው ያለኝ እጄ ላይ ስል 100 ሺህ ካለች ተበዳደሪ እና ከየትም ብለሽ አምጪ ያለኝ ደላላ። ከዛ ቤቱን ገብቼ ያየው ውስጥ ያሉትን ስጠይቃቸው እንለቅልሻለን በቃ 3 ቀን ጊዜ ሲጭን እንለቅልሻለን አሉኝ። ውስጥ ያሉት እሷም ብላለች ውስጥ ያሉትም አሉኝ። ብሸ ብዬ በእምነት ሄድኩኝና ተዋዋልን። 18 ወጥተን ተዋዋልን። ከተዋዋልን በኋላ በማግስቱ በ2ኛ ቀኑ እቃጭኜ ሌላ ቦታ ነበርኩኝ። እቃጭኜ ስመጣ አልተለቀቀም።
ማለት ከመምጣቴ በፊት ደወልኩላት አልተለቀቀም ትንሽ ቆይስትልኝ እዛ ደግሞ ልቀቂ ተብዬ እቃ አውጥቻለሁ ምን ላርጋልኳት በቃ በዚህ ጭቅጭቅ ውስጥ እንደም ስልካታ ነሳም ቤት ስንመጣ እናገኛትም በቃ ከዛ ጭራሽ እሻልኩና ትቼ እዚሁ ሉካንዳ አካባቢ ላይ መጥቼ ቤት ፈልጌ በደላላ እንዳዲስ አገኘው ተጠርጣሪዎቹ ከ2012 ዓ.ም ተመረጀ ጀምሮ ከበርካታ ሰዎች ገንዘብ በመቀበል የማታለል ወንጀሉን ሲፈጽሙ እንደነበር የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀል ምርመራ ማስተባበሪ ኃላፊ ዋና ኢንስፔክተር በሉ ወልደየስ ተናግረዋል። የተለያዩ ሰዎችን ከአንድ ሰው ላይ 200 ሺህ ብር ከአንድ ሰው ላይ 900 ሺህ ብር ከአንድ ሰው ላይ 80 ሺህ ብር ብዛታቸው ከ21 ሰው በላይ የሆኑ ግምቱ ወደ 5 ሚሊዮን ብር የሚገመት በተለያየ ጊዜ ከ2000 12 ጀምረው የማጭበርበር ስራ እየሰሩ ሰዎች የተቻለ አቅም የተቻለ ብር ያላቸው ከሆነ ይሄን 3 ክፍል ቤት ትከራዩታላችሁ 3ቱን ቤት ትኖሩበታላችሁ እኛ ለሁለት አመት ነው ገደብ በሁለት አመት ነው ሁለት አመት ሙሉ ወይ 500 ሺህ ብር አንጡ ይሏቸዋል 500 ሺህ ብር ተቀብለው ትገባላችሁ ልክ ሁለት አመቱ ሲያልቅ ብሩን መልስላችኋለሁ ይሏቸዋል በዚህ ሰዓት ነው የሚታለሉት ብዙ ሰዎች ናቸው እንደዚህ ይላሉ አንድ ሁለት ክፍል ያሳያሉ አንድ ክፍል ያሳያሉ 3 ክፍል ያሳያሉ እንደገና ደግሞ ሙሉን የትልቁን ቤት ይሄን ትልቁ ቤት ውስጥ ትገባላችሁ ይላሉ የሚያሳዩበትና የሚያተልሉበት ሁኔታ ነው ያለው በመርመራችን የግል ተበዳዮች ካለባቸው የመኖሪያ ቤት ችግር ለመውጣት ብቻ አስበው የግለሰቦቹን ህጋዊነት አለማረጋጋታቸው ዋጋ እንዳስከፈላቸው ይገልጻሉ ወደዛ ወደዚህ ለመሄድ መጀመሪያ ምን ተነው አልነበረኝም በቃ ከነበረብኝ የቤት ችግር ከዛ ቤት መልቀቅ የነበረብኝ ሁኔታ ስለነበረ 3 ወር ሙሉ ስፈልግ ስለነበረ አጥቼ ተቸግሬ ነው ወደዚህ አይነት ችግር ውስጥ የገባሁትና በእውነቱ እንደተባለው ጥናት አርጎ መሄድ ይጠበቅብኝ ነበር እውነት ነው ያንን ክፍተት እኛም እንወስደዋለን እኛ ምንድነው ችግራችንን ነው እንጂ ያወቅነው ሌላ ነገር እንደዚህ አይነት ነገር ህይወት ሰጣናለች ብለንም አላሰብንም አልጠበቅንም ቀበሌ ሄጄ ሳጣራ ያለውን በሰፈሩ ሁኔታ ሳጣራ አጋጣሚ የሚያቀኝ ልጅ ከፍል ውሃ የመጣ ከነሱ ጎረቤት የመጣ ልጅ ፍሬ ይሄ ቤት እኮ ካርታም የለው ምንም የለውም ብሎ ሲነግረኝ ነው ቁጭ ያልኩት። ማረጋገጥ መቻል ነበረብን። ብራችን ደግሞ ቢያንስ ቤቱን ሳንገባ አውተን ገንዘባችን መስጠት አልነበረብን። ሄደን ቼክ ማድረግ ነበረብን። ቤቱ ካርታ እውነት ነው እውነት አይደለም የሚለው ነገር ላይ ማረጋገጥ ነበረብን። ይሄ ባለማድረጋችን ትልቅ ክፍተት የኛ ክፍተት ነው። ከዛ ባለፈም ደግሞ መጠየቅ ነበረብን። ይሄ ነገር ላይ መጠየቅ ነበረብን። እኔ ካርታ እንደሌላት ያወቅኩት መጨረሻ ላይ ገንዘቡ ላይ እንደምትከለክለኝ ሰማ ጊዜ ሄጄ ህግን ሳማክር ጊዜ ነው። በቤት ስለተቸገረ ቤቱ ነው የታየን እንጂ ሌላ ነገሩ አልታየንም። ገባ የፈለገ ብትሰራው እኔ ቤት ኪራይ ከብዳል። እኛ በቃ ማረፉን ነው ያሰብነው። ችግር የለውም ታምናለ ሰው ነህ ነገ ተነገ ወዲያ ትለቃለች ትገባለች እዛም ስትገባ እለቃለዋለች ተባባሪዋ ናት በነገራችን ላይ ከዛ አመናት ብሩን ወዲያውኑ በኦሮሚያ ባንክ አስተላለፍኩላት ከዛ በኋላ በቃ ቤት ውስጥ አስገቢ አታስገባም ወይ ብር መልሽ የለኝም ከዛ አልፎ ተልፎ ስድብ ባለቤቷ ሁላ እንዲህ ስመላለስ መጥቶኛል ደላላ ልክ የጋይ ነው የራሳ ነው አለ ደላላ ማለት ነው ሄደን እናስጠፍን ቦታ ደግሞ ልክ እንደነሱ ካርታ በነሱ ያለ ያርጋን የጣፈችው ሴትዮዋ ማለት ነው ስታነብንም እሷም ለካ በልቶ ነው እንጂ እኔ በደህና ነው አልልም እኔ እነሱም እንደዛ አሉን እኔም አንስቼ ሰጣሁ ግለሰቦቹ ማንም ሰው በማይጠረጥርበት ሁኔታ የራሳቸውን ሰው ከማዘጋጀት ጀምሮ በረቀቀ መንገድ የማታለል ወንጀሉን ሲፈጽሙ እንደነበር ተነግሯል የራሳቸው ሰው የራሳቸው ጸሐፊ አዘጋጅተው ነው ውል የሚጽፉ ዝም ብሎ የመንደር ናቸው እንጂ በሽምግልና ምናምን እያሉ ነው ሰዎቹም እኮ ወደ ህግ እንዳይሄዱ እንመልስላቸዋለን ነገ ተነጎዳ እያሉ በሽምግልና የማዝ ሁኔታዎችን የሚሰሩና የሚያታልሉ ናቸው። ይህንንም ሲያደርጉ አንደኛ ደላላላቸው የራሳቸው ደላላላቸው ሰው መቼም አሁን ከዚህ ከቤት ውድነት ጋር ከቤት ፈላጊ ቤት አለ ይላል አዎ ጥሩ ግቢ አለ ጥሩ ቤት አለ ይላል ያ ደላላ ያመጣል ከነኚህ ከሰዎቹ ጋር ያገናኛቸው እነኚህ ሲገናኙ ደላላውም ራሱ ያው ከነሱ ጋር በመሆን ስራውን ስለሚሰራ እንደዚህ እንደዚህ ነው ይላል በቃ ይህንን ለማድረግ እናንተም እንድታሙ ውልና ማስረጃ እንሂድ በውል እንፈራረም ውል ስንፈራረም ነው ብሩን የምንሰጡ ብለው ውል ሲፈራር ተፈራርመው ብሩን ይቀበላሉ ከዛ በኋላ ግን ቤት ውስጥ ለመግባት ሲፈልጉ ያው ሰዎቹ ቆይ ነገ ተነጎዳ እያሉ እንትን የሚሉበትና ብሩን መልስላቸዋለን የማለት ሁኔታዎች ናቸው አሉት ሌሎችም ሰዎች አሉ ሌሎችም ሰዎች ደግሞ ቼክ ሁሉ የሰጧቸው ሰዎች እንዳሉ ነው ያለውን ኢንፎርሜሽን Thank you.
ሰዎቹ አሁን መንግስት ገደብ ሰጥቷል። 6 ወር አመት 2 አመት ያለች ገደብ ያስቀመጠች ይሄ መንግስት ያወረደው አዋጅ እሷ እንደ ወንጀል የተጠቀመችበት ነው። አልወጣም ብለውኛል ቤት አላገኙ። ስለዚህ አሁን መንግስት ያወጣው አዋጅ ስላለ ማስወጣት አልችልም የሚል አዋጆችን ሐሳቦችን ስለምደረድርል ይሄ ለሷ ትልቅ ወንጀል መስሪያ ነው ይሆናል። ተከራይ ማስወጣትም ማስገባትም አይቻልም የሚለውን ምክንያት አርጋ ነው ይሄንን እንደ ሰበብ የምትጠቀምበት። ለዛ ነው ሰዎችን አልወጣሉኝ በሚል ለኛት ጊዜ ታራዝማለች ትገፋናለች ማለት ነው። ከዛ ተማረን ድንቶ አይነት ነገር ነው። የዚህ አይነት ባህሪ ነው ያየሁባት። ለሶስት ወር አዋጅ ስለወጣ ሰው ልውጣ አይባልም። ያንን ደግሞ እኔን ያስጠይቀኛል ነው የምትለኝ። እኔ ያስጠይቀኛል አውጥቼ አልወረውራትም። ሰው ነች፣ የሰው ልጅ ነች። ከዚህ ሁሉ ላንቺ ቤት ልከራይልሽ ነው የምትለኝ። እኔ አትከራይልኝ፣ እኔ የከፈልኩበት ቤት ልግባበት ነው እኔ ስላት ነገ ከነጎዳ አለችኝ። በተመሳሳይ የማታለል ወንጀል የተጨበረበሩ ግለሰቦች አሁንም ወደ ፖሊስ መምሪያው እየመጡ እንዳለና ምርመራው መቀጠሉን ዋና ኢንስፔክተር በልሁ ወልደየ ሲናገራሉ። ከተያዙ በኋላ ብዙ ሰዎች ይመጣሉ። በቃ ብዙ የሚያለቅሱ በጣም የተጎዱ በቃ እዚህ ቤት ውስጥ ኖራለሁ ብለው የሚሉ ሰዎች፣ እንደገና ደግሞ ከአረብ ሀገር የመጡ ሰዎች፣ የታመሙ ሰዎች፣ እንደውም በዚህ ምክንያት ባልና ሚስት ሁሉ የተፋቱበት ሁኔታ ነው ያለው። አንቺ ነሽ እንደዚህ አስብለሽኝ አንተ ነህ እንደዚህ አድርገ ብሎ ባልና ሚስት ራሱ የተፋቱበት ሁኔታ ነው ያለው እና ትልቅ ችግር ውስጥ የሚከት ስለሆነ እነኚህ ሰዎች ከተያዙ በኋላ አንደኛ ሰዎች እየመጡ ነው መብታቸውን ለማስከበር በህግ ለማስጠየቅ የሚያደርጉት ነገር የተሻለ ነው። ሌሎችም ሰዎች ስላሉ እነኚህም እየመጡ ያ ወደ ህግ በህግ የሚጠየቁበትን ሁኔታ የማመቻቸት ስራ መሰራት አለበት። የተለያዩ ስልቶችንና አጋጣሚዎችን ተጠቅመው የማታለል ወንጀሎችን የሚፈጽሙ ግለሰቦች በሌላ አጋጣሚም ሊኖሩ ስለሚችሉ ማህበረሰቡ ከኛ ይማር በእኛ ይብቃ የግል ተበዳዮች መልእክት ነው። እንደዚህ አይነት ነገር ሲያጋጥምም የግለሰቦችን ህጋዊነት ከሚመለከታቸው አካላት ሊያረጋግጥ እንደሚገባ መልእክት ተላልፏል። ትክክለኛ መረጃ መያዝ አለበት። ካርታ ትክክለኛ መሆኑን ማወቅ አለበት። የመንግስት ቤትና የግል ቤት መሆኑን ማረጋገጥ አለበት። አንዳንዱ ያው የኔ ቢጤ ያልተማረ ይታለላል። ያንን እንዳይታለል ነው እኔ ለህብረተሰቡ በደንብ በቂ እንትን ወስዶ መግባት አለበት ነው የምለው። እኔ ለማህበረሰብ የማታልፍማ እንደዚህ እኛ ተበልተናልና እንደዚህ አትታለሉ ነው። እኔ በበኩሌ እኛ ተታለል እኛ ተበልተን አይደለም ሰው ለወደፊቱም እንደዚህ አይነት እንዳያደርጉ ነው ነው የሚለው። አንድም እኛ ወደዚህ ሚዲያም የመጣንበት ዋናው አላማችንም ህዝቡ በእንደዚህ አይነት ወንጀል ይብቃው ነው፣ እንደዚህ አይነት ነገር ላይ አይግባ ነው፣ በእኛ አይቶ ይማር ነው። ስለዚህ ገንዘባቸውን ቁጭ አድርገው ገንዘባቸው ላይ ኪራያቸውን እየከፈሉ ቢኖሩ ይሻላቸዋል። እንደዚህ አይነት ነገር ውስጥ ማህበረሰቡ ባይገባ የተሻለ ነው ብዬ እላለሁ። ይህንን ነገር ከዚህ በኋላ ያለው ሰው ባለው ነገር አጣርቶ እንዲገባበት ነው የምለው። አጣርቶ ይግባበት ሁሉንም ነገር። ለምን እኛም እንደዚህ አይነት ውስጥ ህይወት ሳናጣራ በመግባታችን ነው። ስለዚህ ያ ሰው አጣርቶ ያለውን ነገር ፋይል አይቶ ነው መግባት ያለበት እና ምለው እኔ ምንድን ነው በእኛ ይብቃ። አንዳንድ ጊዜ ያለ እውቀትም በችኮላም የምናደርጋቸው ነገሮች በጣም ከፍተኛ ችግር ውስጥ እየከተቱን እንዳለ ነው። ጊዜያዊም ሳይሆን ዘላቂ ነገርን ማየት ይፈልጋል። ዘላቂ ነገር መረጃዎች የማጥራት ስራ መስራት ይጠበቃልና እሱ ላይ በደንብ ትኩረት አድርጎ እንትን መሄድ ያስፈልጋል የሚል ሀሳብ አለኝ። ህጋዊ ያልሆነ ቦታ ነገር በመንደር ውል ሄዶ የሚጨርሰው ነገር አይመንበት እኔ አይግባበት። የመንደር ውል በቃ በእኛ ይብቃ። ብዙ ጊዜ ሰዎች ሀሰተኛ ሰነድን በመጠቀም እንደዚህ አይነት ነገሮች ያደርጋሉ። ምንድን ነው ብሎ መጀመሪያ ማጣራት ያስፈልገዋል። ሌላው ደግሞ እነኚህ ሰነዶችን የሚያደርጉት እነማን ናቸው? ምንድን ነው ስራቸው? ከበስተጀርባ ያለውንም ሰዎቹ ምንድን ነው ባህሪያቸው የሚለውን ነገር ማጣራት አለባቸው። ከወረዳ ከክፍለ ከተማ ማጣራት ያስፈልጋል። ሁለተኛ ነገር ደግሞ እንደዚህ ይህን ያህል ገንዘብ 500 ሺህ ብር 900 ሺህ ብር ትሰጥ ምንድን ነው ጋራንቲ ምንድን ነው የሚያስይዙት ነገር ብሎ የማረጋገጥ መስራት አለበት።